የሚውሉበትን የቤተ ክርስቲያን አባቶች አስበው ቀምረው ደምረው ቀንሰው በመስከረም አንድ ቀን ያቀርቡበታል እና በእውነት ዛሬ ዘመኑ ተለውጦ ቴክኖሎጂው አድጎ ነው እንጂ ሊቀ ጠበብት እንደሚያውቁት ድሮ ባሕረ ሐሳብ ለማውጣት ባቄላ ግብጦ እየሰበሰብን በዚያ ለአስራ አራት መደብ አድርገን ገበጣ ታውቃላችሁ አይደል? አዎ፣ እንደዚያ በአስራ አራት መደብ ተመድቦ ያንን በዘመኑ ቁጥር እያካፈል ከዚያ የተረፈውን እየደመር እየቀነስ ነበረ ባሕረ ሐሳቡን የምናወጣው። እንደገና ደግሞ ሊቃውንት አባቶቻችን ደግሞ ሽፍንፍን ብለው ካልጋቸው ላይ ተኝተው በቃላቸው ባሕረ ሐሳቡን ያወጡት ነበረ እና ቤተ ክርስቲያናችን እንዲሆና ነው የቆየችው። ደጋጋ አባቶቻችን ቅዱሳን አባቶቻችን በባዶ እግራቸው ሂደው የረባ ምግብ ሳይበሉ የረባ ነገር ሳይለብሱ ለቤተ ክርስቲያን ራሳቸውን ሰጥተው ከሕዝብ በፊት ራሳቸውን አዋርደው ለሕዝብ ሲሉ ጥቅማቸውን ክብራቸውን ትተው ቤተ ክርስቲያንን እዚህ አድርሰዋታል። የአባቶቻችን በረከት በሁላችን ላይ ይደርብን። ስለዚህ እነ ሊቀ ጠበብት ሁሉ የዚያ ቅሪት ናቸው። ከእኔ ደግሞ እሳቸው የበለጠውን ሲናገሩት ያምራል። አዎ፣ እና ተሰአለ ላውቀው ይነግረከ ያለውም እግዚአብሔር ቀለጥ ነው። አባትን ጠይቅ ይነግርሃል ነው። እና ይህ ወቅት 13ኛ ወር ተብሎ በተለይም በኢትዮጵያ ጳጉሜን 5 ቀን ወይም በአራት ዓመት 6 ስትሆን እንደ አንድ ወር ተቆጥራ 13ኛ ወር ተብሎ ተቆጥሮ በዚህ ወቅት ደግሞ ክርስቲያኑ ሁሉ ራሱን የሚያይበት ራሱን የሚፈትሽበት ሕይወቱን የሚገመግምበት ወቅት ነው እና በዚህ ጊዜ እግዚአብሔር አምላካችን አድርሶን ቀጣዩን ደግሞ ዘመን ለመቀበል እንድንዘጋጅ ስለፈቀደልን ክብር ምስጋና ይግባው። በተለይ ደግሞ በእውነት ዛሬ ሩፋኤል በሀገራችን በዛሬ ቀን ዝናብ የዘነበ እንደሆነ ሁላችን ሕፃናቶች ወጠን በመደብደብ ዝናቡ እንዲነካን ዝናቡ እንዲመታን እያልን በዛሬ ቀን የሚዘንበው ዝናብ በረከት ነው እየተባለ የእግዚአብሔር ስጦታ ሁሉም በረከት ቢሆንም በተለይ ደግሞ የዛሬው ቀን አባቶቻችን በዝናብ መደብደብ ብቻ ሳይሆን ትናንት ለዛሬ አጥቢያ ሌሊቱን ሙሉ አይተኙ ሲጸልዩ ነው የሚያድሩት። የዓመቱ ጸሎት፣ የዓመቱ መስዋዕት፣ የዓመቱ ምስጋና የሚያደርግበት እግዚአብሔር የዓመቱን በሙሉ አጠቃሎት የሚቀበልበት ቀን ነው እያሉ አባቶቻችን ጳጉሜ 2 ለጳጉሜ 3 ሌሊቱን ሙሉ ሊቃውንት አባቶቻችን አይተኙም። አዎ፣ እግዚአብሔር የተመሰገነ ይሁን። አይተኙም፣ ሲጸልዩ ነው የሚያድሩት። ሲጸልዩ ነው የሚያድሩት። እንዲህ አይነት አባቶች ናቸው የነበሩን። እኛ እዚህ ላይ ደርሰን እንዲያው ከየትም የመጣን እንዳይመስልን። ስለዚህ ዛሬ ተረወ ሰማይ ተብሎ ይታሰባል። እግዚአብሔር የሰውን ምስጋና ሁሉ የሚቀበልበት ይህን ሁሉ ጸሎት የሚቀበልበት የዓመቱ ተሰብስቦ ወደ እግዚአብሔር የሚቀርብበት የሰው ልጅም ራሱን ሕይወቱን የሚገመግምበት ወቅት ስለሆነ እና አባቶቻችን ምንም ወንድሞቻችን እናቶቻችን ምንም ቢሆን የእንጀራ ጉዳይ ሆኖ በተለያየ ሀገር ብንቀመጥም ባህላችንን፣ ስርዓታችንን፣ የቤተ ክርስቲያናችን ቀኖና አባቶቻችን ያቆዩትን ትውፊታችንን መርሳት የለብንም። ይሄ ነው እንግዲህ አባቶቻችን ያቆዩት ትውፊት። ይሄ ነው ቅዳሴው። ይሄ ነው ዕለታዊ የሆነውን ወቅታዊ የሆነውን ነገር
በማሰብ ለህዝብ በማቅረብ ህዝብ እንዲያውቀው በማድረግ እና ዛሬ በተለይ ወቅት በሀገራችን እንደምታውቁት በጳጉሜ ያልታጠበ ልብስ እየተባለ በቤት ውስጥ እንኳ አንድ ልብስ አይቀርም በዚህ ሳምንት። ግን ችግሩ ልብስ ማጠብ ብቻ እየሆነ ነው። ችግሩ ልብስ ማጠብ ብቻ እየሆነ ነው። በዚህ ሳምንት ያልተጠመቀ በሚቀጥለው ዓመት ሰላምና ጤና አያገኝም እያሉ በዚህ ወቅት ከሌሊቱ ገና ከምሽት ጀምሮ የጸበል ወረፋ በመጠበቅ ህዝቡ ሁሉ እንቅልፉን ትቶ ጳጉሜ 5 በሙሉ በጸበል ቦታ ነው ያለ ህዝባችን። እና ይህ ወቅታዊ ጉዳይ ለበረከት፣ ለሰላም፣ ለፍቅር ስለሆነ ጥምቀቱ ለጤንነት ነው። ጸሎቱ ለበረከት፣ ለይቅርታ፣ ለሰላም ነው አምነው ካደረጉት። እና ዛሬ በተለይ ደግሞ ሚካኤል ገብርኤል ከዚያ ቀጥሎ ሳልሳይ መላእክም ይባላል ሩፋኤል ያንዳንዳቸው መላእክት ለኛ ጠባቂዎች ለኛ ረዳቶች ሆነው ነው የተፈጠሩት። እኛን እንዲጠብቁ እኛን እንዲንከባከቡ ስንወድቅ እንዲያነሱ ስንደክም እንዲያበረቱ እንዲደግፉን እግዚአብሔር ለኛ ሰጥቶናል መላእክትን። ስሙ የተባረከ ይሁን። ስለዚህ በእውነት እንወቀው፣ አዎ እንወቀው፣ እንረዳ። ዛሬም አሁን ሩፋኤል በእግዚአብሔር ፈቃድ በእግዚአብሔር ትእዛዝ ታሪክ የሰራበት ቀን ነው ዛሬ። አይኑን የታወረውን የጦበያን አይን የከፈተበት እንዲያይ ያደረገበት እንደገና የራጉኤል ልጅ ሳራ የምትባለ ሴት ባለ የሞተባት በሰው ዘንድ ክብር አጣ፣ በሰው ዘንድ ሰላም አጣ፣ ነቀፌታዋ በዝቶባት የነበረች ሴት እስከ 7 ጊዜ ድረስ ርኩስ መንፈስ ጋኔል እየገደለባት ባሎቿን በሰው ዘንድ ተዋርዳ የምትኖረዋን ሴት ከእግዚአብሔር ተልኮ ቅዱስ ሩፋኤል 8ኛው ባል ግን ሳይሞት በሰላም በፍቅር በእሷ ላይ የነበረውን ክፉን መንፈስ አስወግዶ ለካ ወገኖች ለትዳራችንም የእግዚአብሔር መልአክ ያስፈልገናል። ለትዳራችንም ለካ መላእክት ያስፈልጉናል። በላያችን ላይ ሆኖ የሚገረግረን ክፉውን መንፈስ ለማራቅ ለካ ቅዱስ ሩፋኤል ያስፈልገናል።